ሰላም እንዴት ናችሁ? ፈቲያ ነኝ። ይሄ ድንክነሽ መማማሪያ ቻናል ነው። በዛሬ ቪዲዮ ይዤላችሁ የመጣሁት እንዴት አድርገን ጸጉራችንን ሆት ኦይል ትሪትመንት ማድረግ እንደምንችል ነው። አራት አይነት የሆት ኦይል ትሪትመንት አዘገጃጀት ታሳያችኋለሁኝ እና ከናጠቃቀሙ ማለት ነው። ወደ አዘገጃጀቱ ከመግባቴ በፊት ሁለት አይነት የሆት ኦይል አጠቃቀም አለ። አንደኛው ሆት ማሳጅ ሲሆን የራስ ቅላችንን በሆት ኦይል ማሳጅ ማድረግ ሲሆን፣ ሁለተኛው ደግሞ ሄቪ ኦይሊንግ ነው። ሄቪ ኦይሊንግ ማለት ከራስ ቅላችን ጀምሮ ራስ ቅላችንን መሳጅ አድርገን እስከ ፀጉራችን ጫፍ ድረስ በጣም በጥልቀት ፀጉራችንን የማለስለስ ዘዴ ማለት ነው። ስለዚህ ወደ ማዘገጃቱ ስንገባ የመጀመሪያው እና ቀላሉ የሆት ኦይል ትሪትመንት አዘገጃጀት ዘዴ ማይክሮዌቭ ውስጥ በመክተት ነው። ማይክሮዌቭ ውስጥ የምናዘጋጀውን የምንፈልገውን ኦይል በሸክላ ነገር አድርገን ማይክሮዌቭ 30 ሰከንድ እንዲሞቅ ማድረግ ነው። ይሄ እኔ ብዙም አልመክርም፣ ምክንያቱም ውስጡ ያሉትን ንጥረ ነገሮች ይገላቸዋል። ማይክሮቬል እንደምታውቁት በፍሪክሽን ነው፣ ከፍተኛ የሆነ ፍሪክሽን በመፍጠር ሞለኪሎቹ ከፍተኛ ፍሪክሽን ስለሚፈጥሩ እንዲሞቅ የሚያደርገው እና ያ ደግሞ ንጥረ ነገሩን እንዲሞት ስለሚያደርግ እኔ አዘውትሬ አልጠቀምም። ግን ጊዜ ከሌላችሁ እሱን መጠቀም ትችላላችሁ፣ ለመጠቆም ያክል ነው። ሁለተኛውና ጥሩ የሚባለው ለሁሉም የሚመከረው በሸክላ አድርጎ ውሃ እያፈሉ የሚፈላ ውሃ ላይ በማድረግ ዘይቱ ለሰስ እንዲል እንዲሞቅ በማድረግ የሚዘጋጅ የሆት ኦይል ትሪትመንት አዘገጃጀት ዘዴ ነው። እሱ ለሁሉም ሰው የሚመከር ነው። ትንሽ ከዛኛው ከማይክሮቬሉ ይልቅ ትንሽ ጊዜ ይፈጫል፣ ግን ቢሆንም በጣም ፈጣን ነው። ይህም ያን ያህል ብዙ ጊዜ የሚፈጫ አይደለም። ስለዚህ ይሄኛውን ለብዙዎቻችሁ በዚህኛው መልኩ ብትጠቀሙ የተሻለ ነው። በተለይ ሄቪ ኦይሊንግ የምታደርጉ ከሆነ በጣም ማራስ የምትፈልጉ ከሆነ ፀጉራችሁን በዚህ መልኩ ብትጠቀሙ ጥሩ ነው። ይሄ እኔ አዘውትሬ የምጠቀምበት መንገድ ነው። በተለይ ከልጆች ጋር ምናምን ጊዜ የሌላችሁ ከሆነ ኪችን ሄዳችሁ አሙቃችሁ ምናምን ያን ያህል ጊዜ ባይፈጅም ይሄኛው በጣም አማራጭ የሚሆነው ሴንትራል ሃይሱን ወይም ደግሞ ይሄ እንደሚባለው ሴንትራል ቦይለር ካላችሁ ቤት ውስጥ ሁሌ ሙቅ ውሃ ካለ ሲንክ ላይ አድርጋችሁ እንዲሞቅ በማድረግ በተከደነ ኮዳ ማለት ነው በመቀቢያው ይህንን የምጠቀመው እኔ በየሁለት በየሶስት ቀኑ ለማድረግ ራስ ቅሌን ማሳጅ ለማድረግ ነው። ሌላውና አራተኛው ደግሞ ባዝ ሳደርግ ነው። ባዝ በማድረግ ሰዓት መጀመሪያ ውሃውን በከፍተኛ ሙቀት እለቀውና ዘይቱን ያዘጋጀሁትን ዘይት እከተዋለሁ ማለት ነው። ከዛ ውሃው የተወሰነ ከሄደ በኋላ የምፈልገውን ዘይቱ ይሞቅልኛል ኦልሬዲ። እኔም ባዝ እያደረግኩ ራስ ቅሌን ማሳጅ አደርጋለሁኝ። እነዚህ ሁለት ያሳየኋችሁ ባዝሩም ውስጥ የማደርጋቸው ሆት ኦይል ትሪትመንቶች ጊዜ ከመቆጠብ አንጻር ነው። ጊዜ ባዝሩን በመሆንበት ሰዓት ፋታ ስለማገኝ ፀጉሬን ማሳጅ ለማድረግ እነዚህ ቴክኒኮች ነው የምጠቀመው። ያው እንደኔ እናት ለሆናችሁ አማራጭ እንዲሆናችሁ ብዬ ነው እዚህ ቪዲዮ ላይ ያካተትኩትኝ። የመጀመሪያዎቹ ሁለቱ ግን ለብዙዎቻችሁ ይጠቅማችኋል ብዬ ተስፋ አድርጋለሁ። አሁን እያደረግኩ ያለሁት እንደምትመለከቱት ሆት ኦይል ማሳጅ እና ሆት ኦይል ሄቪ ኦይሊንግ ነው ማድረግ ያለሁትኝ። በሆት ኦይል ማለት ነው ራስ ቅሌን ማሳጅ ያደረግኩ ነው። እንደገና ጠቅላላ ፀጉሬን ኮት እያደረግኩት ነው በሆት ኦይል፣ ወይም ደግሞ ሙሉ ፀጉሬን እስከ ጫፉ ድረስ ሆት ኦይል ትሪትመንት እያደረግኩ ነው ማለት ነው። የሆት ኦይል ትሪትመንትን ጥቅም ስናይ ማለት ነው ፀጉራችን ሞይስቸር ቅባት እንዲይዝ እና ይዞ እንዲቆይ እና ለስላሳ እንዲሆን ያደርገዋል። በተጨማሪም የፀጉራችን ጫፍ እንዳይደርቅና እንዳይሰነጠቅ ይከላከልናል። የራስ ቅላችንን የደም ዝውውር በማፋጠን የፀጉር እድገትን እንደዚሁ ያፋጥንልናል ማለት ነው። ሌላው ፀጉራችን ለስላሳ እና በጣም ታዛዥ ሶፍት እንዲሁም በማድረግ ይሄ ፍሪዝ ከርል ፍሪዝ የሚባለው ለውበት የምንጠቀምበት ፍሪዝ ሳይሆን ለስታይል የምንጠቀመው ሳይሆን ፀጉራችን ቻፍ ላይ ችፍርግ የሚለው ነገር ማለት ነው እሱ እንዳይፈጠር ይከላከልልናል። እንደዚሁም ራስ ቅል ላይ የሚፈጠር የማሳከክና የፎሮፎር ችግር ፍቱን መፍትሄ ነው ማለት ነው። ሆት ኦይል ትሪትመንት ማድረግ ያለብን በተቻለን አቅም ፀጉራችንን ራስ ቅላችንን ሆት ኦይል ማሳጅ ማድረግ ያለብን በየሁለት ሶስት ቀኑ እንደ ፀጉራችን ድርቀት እና እንደ ራስ ቅላችን ድርቀት እያየን በተወሰነ መልኩ የሆት ኦይል ማሳጅ ማድረግ ይኖርብናል። ከመታጠባችን በፊት ደግሞ በተቻለን አቅም እንደዚሁ ሄቪ ኦይሊንግ ብናደርግ ፀጉራችን ከመድረቅና ከመሰባበር እንከላከላለን። እንዲሁም የተሻለ እድገቱ ፈጣን እንዲሆንና ለስላሳ አንጸባራቂ ፀጉር እንዲኖረን ይረዳናል። በተለይ አሁን እኔ ፀጉሬ በጣም እየተነቀለ ስለሆነ ለሱ በጣም
ጥሩ መፍትሄ ሆኖልኛል። ካደረግኩት በኋላ እንደምታዩት እስከ ጫፍ ነው በደንብ የማደርገው፣ በደንብ ነው ኮት ማድረገው። ካደረግኩ በኋላ የቻልኩትን ያክል ሰዓት ቆይቼ በሻምፖና ኮንዲሽነር እታጠባለሁ ማለት ነው። ይጠቅማችኋል ብዬ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። ባይ ባይ። ቻው።